ስሜ አበበ ተናባላለሁ የመጣሁት ከወለጋ ነው። አሁን የምኖረው ቡራዩ አካባቢ ነው። ዘይን አኖይንት ቲቪ ቻናል ያያዩ አንድ ጊዜ የሆነ ሰው ከሶማሊያ አብዶ መጥቶ እዚህ ቤት ውስጥ ፎቶ ምናምን ከውስጡ ሲወጣ ነበር። ያንን አየሁትና እዚህ ቤት እዚህ ቸርች እጄ መፈታት አለብኝ ይሄ። ከዛ በኋላ ስራ ያልነበረኝም ስራ ከፈታ 2 አመቴ ነው። 300 ኪስ ውስጥ ነበር። ትንሽዋ ኢቴ ደግሞ 400 ብር የኪስ ሰጠች። ከዛ በኋላ 400 ብሩን እጄ ዝራ ዘባክ ቅዳሜ ዝራ ይሁድ ወደዚህ መጣ። ከዛ ዘማሪ ቁጭ ብዬ ያለው አጋንንት እግዚአብሔር ሰው ቃል እንትን ያለ ያካፈለ አጋንንቱ ከኔ መጮህ ጀመረ። ከዚህ ወደዚህ ወጣው 18 አመት ከነጋይ ነበር አጋንንት ለቀቀኝ። ትማ ባዶ ስንት ጊዜ ሆናችሁ እሱ ላይ? 18 አመት ወዮ እንዴ ገባችሁበት? ምን አቃል እሱ ማቀም በሰዎቹ ማቆም ማንንም የሚያክሰው የለም። ማንንም አቀብቀብ ስለዚህ ትዳር የለም ስራ ምንም አንድ ነገር የለም። ሽፈር ነው ምንም የለም። ስራ ከፈታ 2 አመት። ኦኬ ስንት ናችሁ እሱ ላይ ያላችሁት? 89 89 ወዮ 89 ነው ወዮ። ስለዚህ እናንተ 89 ናችሁ 18 አመት ተቀምጣችሁበታል። አለቃችሁ ማን ነው? ድግምት ነው። ኦኬ ሎክ ለዚህ ነው በጧት ተነስተው የመጣው በሌሊት። ስማ አሁን ሰዓት አልቋል። ሉኮዲን ወደኔ ተመልከት። ወደኔ እኮ ዘሩን ዘራ እኮ ትላት ወይን እንዳይዘራ ብዙ አድርጌ ነበር። ያው ዘራ እኮ ለለብተው ልተው። አዎ ተው ልተው በቃ። ኦኬ ልተው በጌታ በኢየሱስ ስም ሂድ። ይሳ በ አስተውሳሉ የመጣው ጥር 30 ነው። ሁለት ማንጀ ፈቃድ ነበር አሳይቻችሁ ነበር። እዚ ሁለት ማንጀ ፈቃድ አራተና አምስት ያነበረ አሳይቻችሁ ነበር። በዛም አልሰራው ከዛ በኋላ ገባ። በዛን ቀን እግዚአብሔር ሰው ከሁለት ሳምንት በኋላ ብሎ ከዛ በኋላ ዝም አለ። አቤ አቤት። ኦኬ ተራመድ አንዴ ቆም እዛው። ድገም አንዴ ቆም እዛው። ጂሰስ ታምር ልንገር ታምር ልንገር በዚህ ሁለት ሳምንት ውስጥ አሜን። ያዝጂ ከሁለት ሳምንት በኋላ ምንድነው ብዬ ሳስብ ነበር። ከሁለት ሳምንት በኋላ ስራ መያዝ አለብኝ አልኩ። እሱ ግን አልተናገረኝም። ከሁለት ሳምንት በኋላ ብሎ ዝም አለ። እና አመንኩኝና ከሁለት ሳምንት በኋላ ስራ መጀመር አለብኝ ብዬ አመንኩኝ። ከዛ በኋላ ገባው። ከሁለት ሳምንት በጣም ሰልፍ ነበረ። ከሁለት ሳምንት በኋላ የሆነ ስራ ጀመርኩኝ። ከውጭ ሀገር ተደውሎ ሹፍርናን ትቼ ማለት ነው የሆነ ቢዝነስ ወኪል አደረጉኝና ስራ ጀመርኩኝ። 5000 ብር ደሞዝ እየከፈሉኝ ስራ አስ ኦ ኢየሱስ ይባረክ። ሉክ 18 አመት ለሄለ የተቀመጠው ጨለማ እንደዚህ እያወረደ እንደፈለገ ተጫውቶብ ነበር። ለሁለት አመት ደግሞ ስራን ዘግቶ ነበር። 12 አመት ነው መኪና የነዳሁት። 12 አመት በሙሉ እስከ 150 ሺህ በላይ ብር ያልፋል። ከዛ በኋላ ያቺን ሁለት አመት ተቆጫልኩና ከሷ እየበላው ሽብር ቀረች። ከሷ በኋላ ሁለት አመት ስራ ስለሌለ የተሰጠህን በልተ እየበላው ከዛው የቀረችውን ለሰው አበደርኩኝ፣ ለወንድሜ አበደርኩኝ። ስለዚህ ባዶን ቀረ። ወንድሜ ለኔ መመለስ አቃተው። ባዶን ዜሮ ሆንኩኝ በቃ። ከዛ በኋላ ያንን ምስክር ያ ሰው እዚህ ጋር አብዶ ማለት ነው እጪ እዚህ እጪ ላይ የገዛስ እዚሁ ቤት ውስጥ አስገብተ ነበር። ከውስጡ ፎቶ ወጥቶ ነበር ያ ሰውዬ። የሆነ ፎቶ ከሶማሊያ አብዶ የመጣ ሰውዬ ያንን አይቼ ነው በቃ። ከዛ በኋላ እዚህ ቤት መፈታት አለብን ብዬ ወስኜ መጣሁ እዚህ። ከዛ በኋላ አጋንንቱ ለቀቀኝ። ከዛ በኋላ ስራ ጀመርኩኝ። እያንቀሳቀስኩ እያልኩኝ አንድ ወር ሳይሞላ
300 ሺህ ብር አካውንት ላይ ገባ። Jesus Christ of Nazareth. Woo! Glory! ክብር ለእግዚአብሔር ለአምላካችን ነው። ጌታ ኢየሱስ ክርስቶስ ሪከርድ ያሰብራል። አሜን። ዛሬ በስሙ ኃይልና በእግዚአብሔር ቅባት ሪከርድ የሚሰብር ሰዎችን ጆሮ ጨው የሚያረግ አዲስ ተአምራት በሕይወታችሁ ላይ ይሆናል። አሜን። ሉክ ቀድም ነግሬያችኋለሁ። ብዙ ጊዜ ስሙ እኛ አጋንንት የማስጮ ሳይሆን የማስወጣት አገልግሎት ተሰጥቶናል። አንድ አጋንንት የትሚጮሃል እንትን ሊያስጮውታል እንትን የሚባለው ሃይማኖት ውስጥ ይጮሃል እዛም ይጮሃል። ጉዳዩ ማስጮ ሳይሆን ማስወጣት ነው። አንድ ሁለተኛ ሲገባ ይዞ የገባው ነገር ካለ ሲወጣ በመስክርነቱ ልክ እንደዚህ እናቃለን። 18 አመት ላይ ወላይ ተቀምጫለሁ አለ። ይሄ ሁሉ በረከት ተይዞ ነበር ሲወጣ ተከታታይ በረከት። እስቲ ለእግዚአብሔር ልጅ ለጌታ ለኢየሱስ ክብር ክብር ያለው ሰው ክብር ለጌታ ይሁን። አሜን። አኖይንቲንግ ቲቪ ቻናልን ዘር እየዘራችሁ ሰፖርት አድርጉ። ምን ነው ይሄ ሰው እንዴት መጣ ብላችሁ ጥያቄ ስትጠይቁ እዚ የሆነለትን ሰው አየ። በምን በቴሌቪዥን። ቴሌቪዥኑ በነፃ አይደለም ወገኖች፣ ገንዘብ ይከፈልበታል። አንዳንድ ሰው ትንሽ አይረዳም። ያ ከሆዱ ውስጥ እዚ በጣም ብዙ ሰዎች ሚስማር አስመልሰዋል፣ ፎቶ አስመልሰዋል፣ ብዙ ነገሮች ሆነዋል። ያንን አየና የኔ መዳኛ እዚ ነው አለ። አሜን በሉ። ከዛ መጣ። ይሄው የምትሰሙትን 18 አመት ላይ ነበረው አጋንንት ወጣ። አንድ ሲወጣ ከሁለት አመት በኋላ ለመጀመሪያ ጊዜ ሹፍርናውን ትቶ የውጭ ድርጅት በሚገርም ደሞዝ ተቀጠረ። እንዴት እንደሆነ ሳይታወቅ 300 ሺህ ብር አቤት አቤት አካውንት ውስጥ ተደፋ። አቤት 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 ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ከዚህ በላይ ያጨብጭብ። ሃሌሉያ! እግዚአብሔር የታምራት አምላክ ነው። አሜን አሜን። ቅባቱ ሲያገኛችሁ ጠላቶቻችሁ ይደፋሉ፣ እናንተ አካውንት ውስጥ ደግሞ ትልልቅ ገንዘብ ይደፋል። አሜን ሆነ። አሜን በሉ። አሜን። ለኢየሱስ ከፍ ያለ እልልታ ጭብጨባ አምጡ። ከዛ በኋላ ለልጁ ደወልኩለት። እኔ ሳባልኩኝና ትርፎነ ለሱ ደወልኩለትና ሳቤን ስራልኝ አልኩኝ። እሱም ሰርቶ እዳ የለብም አለኝ። እዳ የለብም አለኝ። ከምን መዳ ነፃ ነፃ ነኝ ምን አገባኝ ብዬ በቃ አንቺን አስተውስኩኝና ኦ ዘርጉጃችሁን። ዛሬ ሚራክል መኒ ተአምራታዊ ገንዘብ በባንክ አካውንታችሁ ላይ ጣራሉ። አዎ 300 ሺህ በቁጥር ብቻ መጣቁ በአካል ዘው ብሎ ያው አልገባቸው። ምን አንድ ሰው ባገኝ እዚህ ውስጥ በጌታ በኢየሱስም ቀጥ ብሎ ባንክ ቡካችሁ ውስጥ ይገባል። አሜን። እግዚአብሔር ይሄንን ሕያው ምስክርነት ከሰማችሁ ይችላል የሚል ሰው ወሰድኩ ይበል ባካችሁ። በኢየሱስም ሆነዋል። አሜን። ዘርጉጃችሁን ወደዚህ ወንድሜ በጌታ በኢየሱስም በሉ። አሁን በሉ አርፋል። አሜን። አንተ ራስህ ተአምርነ። በኢየሱስም ሚሊየነር አሜን ትሆናለህ። አሜን። ደስ እያላችሁ እያጨበጨባችሁ አሜን ለጌታ ለኢየሱስ ክርስቶስ ክብር ቁጭ በሉ። እያጨበጨባችሁ ሸኙት። ተባረኩ። አሰው እ ታው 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 ለምን ይቅርብ እ ወይ ይቅርብኝ። አዎ ይቅርብኝ። ምን አረከው? ታው ምን አረከው? ይቅርብ። ብዙ አመት ነው ያንከራተትኩት። ብዙ አመት ትዳር የለም። ኦኬ። ስራ የለም። እሺ። ምን የለም? ምን የለም? ቤት የለም። አንተ ተው ይቅርብ። በእናትህ ይቅርብኝ። ተው ወይኔ ይቅርብኝ። ተው ተው ተው። አትምጣብኝ። ኦኬ። እሺ። አትምጣብኝ። ምንም የለም። ስማ ባዶ። ስንት ጊዜ ሆናችሁ እሱ ላይ? 18 አመት 18 አመት ወዮ ወዮ ወዮ። እንዴት ገባችሁበት? ምን አቃል እሱ ማያቅም እሱ ማያቅም በሰዎቹ ማያቁም ማንም የሚያቅሰው የለም ማንም ማያቅም ጋር
ስለዚህ ትዳር የለም ስራ ምንም አንድ ነገር የለም ሽፈር ነው ምንም የለም ስራ ከፈታው ለታመቱ ኦኬ ስንት ናችሁ እሱ ላይ ያላችሁት 89 89 ወዮ 89 ነው ወዮ ስለዚህ እናንተ 89 ናችሁ 18 አመት ተቀምጣችሁበታል አለቃችሁ ማነው ድግምት ድግምት ነው ኦኬ ሎክ ለዚህ ነው በጧት ተነስተ የመጣው በሌሊት ስማ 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 አሁን ሰዓት አልቋል ሉክ ወዴን ወዴን ተመልከት ወዴን እኮ ዘሩን ዘራ እኮ ትላት ወይኔ እንዳይዘራ ብዙ አድርጌ ነበር ዮ ዘራ እኮ ምን አለብተው ልተው አው ተው ልተው በቃ ኦኬ ልተው በጌታ በኢየሱስ ስም ሂድ ሰዓት ይብላ እልልታ ጭብጨባ ለኢየሱስ ክብር ወድሜ እንደምን እግዚአብሔር ዘናና አለ ማን ነው ስምህ አበበ አበይ አበይ ከየት መጣ ወለጋ እ ወለጋ ከወለጋ ኦኬ ከማን ጋር መጣ ብቻ ኦ ወለጋ ኢየሱስ ይባርካችሁ እንደምን ናችሁ አበይ ወገናችሁ እዚህ አለ ኢየሱስ ይባረክ አበይ ምን ነው ስራ ሹፌር ነበርኩኝ ስራ ካቆምኩ ሁለት አመት ነው ስራ ቆመ ሁለት አመት ነው አዎ ሹፌር ነበር አራት እና አምስት ያለኝ ስንተኛ መንጃ ፈቃድ አለ አራት እና አምስት አራት እና አምስት ይዘህ አዎ በሞላ መኪና አንተ ግን ስራ አተ ሁለት አመት ተቀመጥክ አሚዚንግ ቢገርም ነው ይወላ አቤ አንተ 18 አመት ላይ ላይ የተቀመጠ አጋንንት ነበር 89 አጋንንቶች ዋናው ድግምት ነኝ የሚል ነው ይሄ መንፈስ አስሮሃል ስራ የለም ትዳር የለም ገንዘብ የለም እንደውም ሁለት አመት ተዘክቷል ዛሬ ግን የናዝረቱ ኢየሱስ አሜን አጋንንቶቹን ተበቅሎልሃል አሜን ከላይ ላይ አውጥቷል አሜን 89 አጋንንት ከላይ ላይ ወጥቷል አሜን ነፃ ነህ አቤ አቤ ኦኬ ተራመድ አንዴ ቆም እዛው ድገም አንዴ ቆም እዛው ኢየሱስ ታምር ልንገር ታምር ልንገር በዚህ ሁለት ሳምንት ውስጥ አሜን ያዝጂ እልልታ ጭብጨባ ለኢየሱስ ክብር ወትሮም የመላእክት ግሩም ነው መገኛ ከቤት መጥና አላሰላስ ልበል ጌታ ሃሌሉያ እስቲ ኢየሱስ ጌታ ነው የምትሉ ጮሃችሁ ተናገሩ ተናገሩ እንደገና ድገሙ እንደገና ጨምሩ እንደገና አቤ ቤት 2014 ሱፍ አርገ አሜን ቬሎ ያረገች አጠገብ ላይ አሜን አያታሉ አሜን ተዘጋጅታል ወይ እግዚአብሔር አምላክ አዘጋጅቶልሃል አሜን አንተ ከፍ ነው የምትለው አሜን በቃ ኢየሱስ ፈርዶልሃል አሜን ደስ ይላል ለጌታ ክብር እየሰጠ እግዚአብሔር ይያመስገን በሰላም ኦው አረንደው ለማዳይነ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ